王军，大የፓስፊክ አካባቢ ከባድ አደጋ የመጣበት መስሏል። ያውም አደገኛና አስፈሪ ግርማ ሞገስ ያለው ከባድ ወጀብ። ምንም እንኳን ስጋቱና ግምቱ የነበረ ቢሆንም እንዲህ የጭንቅ ጊዜው ድንገት ዱብ ብሎ ይመጣል ብለው ያሰቡ የማይመስሉት ባይደን አስደናቂ ጥሪም አቅርበዋል። የፔንታጎን የመከላከያ ሚኒስተር ሰዎች እንዲሁም በፓስፊክ አካባቢ ወታደራዊ አዛዥ የሆኑ ባለስልጣናት ብሎም አካባቢውን የሚቃኙና የሚሰልሉ የደህንነት ሰዎች ይህ ሊከሰት ይችላል የሚል ግምት ነበራቸው። ይህን ግምታቸውንም ለመንግስታቸው አስታውቀው መንግስታቸውም እንቅስቃሴውን ደርሰንበታል፣ ዝም ብለን የምናየው አይደለም አይነት ነገር መግለጫ ሰጥተው ነበር። ይህም ብቻ አይደለም፣ ማስፈራራት ነበርና የመሰላቸው እኛም ታይዋንን ደግፈን እንቆማለን እንዋጋለን አሉ። ይህ ከወደ ቻይና ለአንዳንዶች ፍራቻ ቢመስልም እሷ ግን ቆይ ቀን እንጠብቅ የሚል ሐሳብ የሰጠች መስላ ታይታ ቆይታለች። ምርጫውን አሁን አጠናቀዋል። ከማኦ ዜዱንግ ቀጥሎ እጅግ ተከባሪና ተሰሚ መሪ ሆነዋል። ዢ ፓርቲያቸው ተጨማሪ ስልጣን ሳይቀር አሸክሞ ሰጥቷቸዋል። እናም ዢ ጦራቸውን እንዲጠነቀቅና ለቀጣዩ እርምጃ እንዲዘጋጅ አሳስበዋል። ነገር ግን ጆ ባይደን ባልተጠበቀው መግለጫቸው እንነጋገር ማለት ጀምረዋል። እንደምን ያዛቻ ቆሞ እንነጋገር ወደሚል ተመጣ። የጆ ባይደን ተስፋና የዢ ማምረር ምን አገናኘው? ከኢንዶኔዥያው የቡድን 20 ሀገራት ስብሰባ በፊት ጦርነቱ ይፈነዳ ይሆን? እንመለከተዋለን። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የተመረጡና ወቅታዊ ሰሞነኛ የትንታኔ መረጃዎችን የምታገኙበት ግንባር ቦታ። መሰል ወቅታዊና ትኩስ መረጃዎችን ለማግኘት አብሮነታችሁ አይለየን። ቤተሰቦቻችን ላይክ አድርጋችሁ ጀምሩ። አዲስ እንግዶች ደግሞ ሰብስክራይብ በማድረግ መረጃዎችን ከእፍታው ተቋደሱ ምክራችን ነው። እንቀጥል። የቻይናው ፕሬዝዳንት ዢ ጂንፒንግ የቻይና ወታደሮች ለጦርነት እንዲዘጋጁ ማዘዛቸው ተሰምቷል። ሁኔታው መላው ዓለምን ያስደነገጠ የዜና ማሰራጫዎች በሰበር የተቀባበሉት ነበር። በእርግጥ ተጠንቀቁ፣ ንቁ አዋጁ ተጠባቂ እንደሆነ ቢገመትም እንዲህ አፋጥነው ውሳኔ ላይ የሚደርሱ ግን ማንም አልመሰለውም ለማለት ይቻላል። በእርግጥ ዢ እና ቻይና የአሜሪካን ዛቻ ሰምተው የተዉትና ሌላ አማራጮችን ለማሰስ እየፈለጉ የመሰለውም አልጠፋ። ለካን ሰውየው ራሳቸውን እስኪያደላድሉ ኖሯል። የሁለት አምስት ዓመት የምርጫ ዘመናቸው ወደ መጠናቀቁ ነውና በውስጥ ያለባቸውን የቤት ሥራ ለማገባደድ ጊዜ የገዙ መስለዋል። ዢ ፓርቲያቸው ስልጣናቸውን ማስጠበቅ ብቻ ሳይሆን በስልጣናቸው ላይ ሌላም ስልጣን ጨምሮ ነው የሰጣቸው። በደንብ ተገልግለናልና ድጋሚ አገልግሉን፣ ይባስም ብለው ከዋናው መርሃቸው ከሚመሩበት ኮሚኒስት ወይም የሶሻሊስት አካሄድ የተለየ ሀሳብ ካሉት እንኳን ለሀገራችን እስከጠቀመ ድረስ አቃንተው ለሀገራችን ቢያመጡ ይችላሉ እስከሚል የደረሰ ሰፊ ስልጣን ሰጥተዋቸዋል። ዋና ዋና የሚሏቸውን ሰዎች፣ ለእሳቸው ታማኝ የሆኑትን ግለሰቦች ወደ ላይኛው የአመራር ስፍራ በማምጣትም ሁኔታውን አመቻቹ። አሁን ዙሪያቸውም በደጋፊዎቻቸው፣ ግዙፉ ፓርቲያቸውም በውሳኔያቸው ቅር እንደማይሰኝ ስለተገነዘቡ ቀጣይ ውሳኔያቸውን መምዘዝ ጀመሩ። ይህ የመጀመሪያ ግዙፉ ውሳኔ ይመስላል። ዢ በዚህ ድንገተኛ መግለጫቸው የቻይና ብሔራዊ ደህንነት አለመረጋጋት መጨመርና ጥርጣሬ ከፍ ማለት እየተስተዋለ መሆኑን አነስተዋል። ፕሬዝዳንቱ መላው ጦር አቅሙን ሙሉ ለውጊያ ዝግጁ ማድረግና ስራውን በሙሉ ማከናወን ይኖርበታል ሲሉ ባስተላለፉት መልእክት ላይ ጠቅሰዋል። የፓርቲውን የወታደራዊና የርዕሰ ብሔርነት ሶስት ግንባር ስልጣኖችን በመያዝ ከፓርቲው መስራች ማኦ ዜዶንግ በመቀጠል የአስር ዓመት የስልጣን ቆይታቸውን አጠናቀው በስልጣን ላይ የቆዩ ብቸኛ መሪ የሆኑት ዢ በተለይም ከምዕራባውያን እየመጣባቸው ያለው መጋፋት በኃይል ብቻ የሚመለስ እንደሆነ ያመኑ ይመስላል። ለነገሩ ቁጥር ስፍር አልባ ቢሊዮን ዶላር ቻይናን ብቻ ለመመከት መበጀቱን ለሰማ ሰው እንደምን አያስደነግጠው? ታይዋንን እንደ አንድ የሀገር ግዛት ክልል ሆና ራስ ገዝ እንድትሆን በቻይና ይፈለጋል። በቻይና ሉዓላዊነትና አንድነት ውስጥ ያለች እንድትሆን ጊዜ ሰጥተው ለረጅም ጊዜ በሰላማዊ መንገድ ቢሞክሩም የተሳካላቸው አይመስልም። የአካባቢውን ኃይልና ተጽዕኖ ለመቆጣጠር ብሎም በስፍራው ያለውን ተሰሚነት፣ የኃይል ሚዛን በእሷ እንዳይሆን ለማድረግ ምዕራቡና እዛው ኤዥያ የምዕራቡ ዓለም ደጋፊ ሀገራት ከጊዜ ወደ ጊዜ ክንዳቸውን እያበረቱባት መጥተዋል። ተጽዕኖአቸውን እያሳረፉ በረ
በረጅም ጊዜ ውስጥ ጋዝግዘው ሊጥሏት ተማክረዋልና ቻይና ዘራፍ ይያለች ይመስላል። ፕሬዝዳንት ጂ ታዲያ ለወታደሮች የብሔራዊ ኮንግረስ መርሆችን በጥልቀት እንዲያጠኑ ለህዝብም እንዲያሳውቁና እንዲተገብሩ በተጠንቀቅ ጥሪያቸው ላይ አሰምተዋል። የሀገር መከላከያንና ወታደራዊ ኃይሉን የበለጠ ለማዘመን ተጨባጭ እርምጃዎችን እንዲወስዱም መመሪያ ሰጥተዋል ሲሉ ዓለም አቀፍ መገናኛ ብዙሃን ዥንዋን ጠቅሰው ተቀባብለው ዘግበውታል። ጂ እንደሚታወቀው ባለፈው ወር በተካሄደው የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ስብሰባ ላይ ከሀገሪቱ ምጣኔ ሀብት በላቀ ብሔራዊ ደህንነት ገዝፎ ስለመታየቱ ተናግረው እንደነበር ይታወሳል። ይህ ማለት ቻይናን ከምንጊዜውም በላይ የህልውና አደጋ ተደቅኖባታል እንደማለት ነው። በና አሜሪካ፣ ጃፓን፣ አውስትራሊያና ደቡብ ኮሪያ ጥምረት የአካባቢውን ተሰሚነትና የኢኮኖሚ ፍላጎት ገድበው ሊጨፈልቋት ያሰቡ ያህል እየተሰማት ነው። በእርግጥ ከአንድ ቢሊየን ህዝብ በላይ ያላትን ሀገር መጨፍለቅና ተጽዕኖ እንዳይኖራት ማድረግ ከባድ ቢሆንም አሁን በተለይም የታይዋን ጉዳይ ቀጣዩ የዓለም ጦርነት ሊሆን ይችላል የሚል ስጋትን በሰፊው ደቅኗል። ቻይና የግዛቴ አካል የምትላት ታይዋን ከምዕራቡ ጋር እየመሰረተችው ያለው ወዳጅነት ከፍ ብሏል። ከሰሞኑ እንኳን ከጃፓንና ከዩኤስኤ ጋር ያላቸውን ግንኙነት ለማጠናከር ፕሬዝዳንቱ ቃል ገብተዋል። ይህ ደግሞ ቻይናን የበለጠ ያደበናት ጉዳይ ነው። ታዲያ የዩናይትድ ስቴትስ መሪ ከሰሞኑ የአጋማሽ ምርጫን ተከትሎ በጠባብ ድምጽ ቀጣይም በመሪነት ሊዘልቁ ይችላሉ የሚለው ግምት ከፍ ካለ በኋላ ልክ ትንፋሽ መውሰድ ሲጀምሩ በዋይት ሀውስ መግለጫ ሰጥተው ነበር። በዋነኝነት በቻይናና በሩሲያ ጉዳዮች ላይ ሀሳባቸውን የሰጡ ሲሆን ቻይናን በተመለከተ የሰጡት አስተያየት ግን ያልታሰበና ያልተገመተ ይመስላል። በተደጋጋሚ ቻይና በታይዋን ላይ እርምጃ የምትወስድ ከሆነ ከታይዋን ጎን ሆነን እንዋጋለን ሲሉ የቆዩት ጆ ባይደን አሁን በዚህኛው መግለጫቸው እስኪ እንነጋገር፣ ያለንን ልዩነት በሚገባ እናስቀምጥ፣ ሊያጣላን የሚችለው የቱ እንደሆነ እንወቅ፣ ቀይ መስመራችንን እናስምር፣ ቻይናም ይህን ታሳውቀን እኛም የእኛን ቀይ መስመር እናሳውቃት የሚል ሀሳብ አንስተዋል። በእርግጥ የዩናይትድ ስቴቱ መሪ ጆ ባይደን ከዚህ ቀደም ከነበራቸው አቋም ተለውጠዋል ማለት ይቻላል። አሊያም የቻይናን ወደ ጦርነት በቀጥታ መግባት አይቀሬነት በሚገባ ተገንዝበዋል ማለት ነው። ያ ባይሆን የቻይና ቀይ መስመር ምን እንደሆነ እያወቁ ኑ እንገናኝና ቀይ መስመሮቻችንን እናስምር ባላሉ ነበር። ዢ በታይዋን ጉዳይ ምን ያህል እንደማይደራደሩ በናንሲ ፔሎሲ ጉብኝት ጊዜ አሳይተዋል። ከአሜሪካ ጋር የመተባበር ወንጀለኞችን የመለዋወጥና የድንበር ተሻጋሪ ወንጀሎች መረጃ ልውውጦችን ማገድ የደረሰ ውሳኔ የደረሱት አሜሪካ ቀይ መስመራቸውን ስለረገጠች መሆኑን እየዘነጉት ይመስላል። ናንሲ የሚባሉ ሰው ከእነ ቤተሰቦቻቸው ወደዚህ እንዳይደርሱብን ብለው ማዕቀብ የጣሉት በምን ሆነና? የፊታችን ህዳር 15 ጀምሮ የሚከናወን ተጠባቂ የቡድን 20 አባል ሀገራት ስብሰባ አለ። በዚህ ስብሰባ ደግሞ ፑቲን ይሳተፋሉ ተብሎ ባይጠበቅም ዢ ግን ይሳተፋሉ። ጆ ባይደን ታዲያ በዚህ ስብሰባ ላይ የጎንዮሽ ጠረጴዛ ከዢ ጋር ይዘጋጅልኝ፣ ብንነጋገር ይበጃል ብለዋል። እስካሁን በይፋ መግለጫ ባይሰጥበትም ነገር ግን ዢ ያመረሩ መስለዋል። የታይዋንን ግንኙነቴን አድሳለሁ አጠነክራለሁ እያሉ ወደ ጃፓንና ዩኤስኤ መሮጥ ከቀይም መስመር በላይ ቀይ መስመር አልፎባቸዋልና ጦሩን ዝግጁ ሁን ብለዋል። እንደ ጆ ባይደን ሀሳብ ከሆነ ደግሞ ዩናይትድ ስቴትስ በዩክሬን እንዳደረገችው ከመሳሪያ ድጋፍ ውጪ ወደ ጦርነቱ ትገባለች ተብሎ ግን አይታሰብም። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል ትኩስና የበሰሉ መረጃዎችን ለማግኘት ደግሞ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።